ወይም አላምን ይበለናል፣ በላጣም ይበለናል፣ ሾርጣ ገብተው ይደበድበናል። ያው ሼር ሼር ላይክ አድርጉ እስኪ ወኖች አኩመ ሲነገርተ ነው መተባይና መናይና ተርገምና ሙከየኑ ኛታ በላጣ ነው ኛታ ሾርጣ ገሌኑ ሩኩታ አኩመ ሲነገርተ ነው ጋር ሱሬ ተኮ ሂሳብ አምነ ሱሬ ተኮ ሻሚ ተኮ ሂሳብ ነው ላ አመን ንገገው ላላ ሰንጋ ሰንጋ አልካልካን ነው ኛታ ጅሬኛ ከሰማ ነው ኛታ እያና ሼር ሼር ላይክ ጎዳ ከመንዲ ከነ ገዛ ተርገሙ ናባቲ ኩለ ተኮ ናባቲ ሰገሊ ሰዴዲዲ ነምኒ ባይና ሞገሌ ቱሬ ገሩ ጨራ ከነ ገዛ ደሙ ከኛ ባይኔ ገድኔ ቱሬ አማ ከኑ ጋሉት ዱአይኑ ጎዳ ባይ ተኮ ያዳ ፍንጅሬ ቴጅርቲ ሲንኛና ሼር ላይክ ጎዳ ሰገሌ ነውፍታ ሰላም አለይኩም ወራህመቱላሂ ወበረካቱ ወገኖቼ ያው እንዳለ እዚህ መጣየት ማለት ነው ሙከያፍ ደብድብናል ቻሉን አድርጓ ላይ መኒታ ብትሉ ታጠቅ ብትሉ ሁላችሁም ሀያት ዩቲዩብ ብትሉ ሁሉም በቻለው ማለት ነው ሁሉም ሰው ጮሃል ግን ከትልልቅ ዩቲዩበር እስከ ትንንሽ ዩቲዩበር ሁላችንም ጮሃናል ግን እኔ እዚህ ጋር ጥያቄ የሆነ በቃ እኔ እንጃ አላቅም የምር ማለት ነው አንዳንድ ጊዜ እንደዚህ አይነት ቪዲዮ ምናምን ሳይ በጣም ልቤ ይረበሻልና ምንድነው ማድረግ ያለብን? እሺ ተጠያቂው ማን ነው? እሺ ለማን ነው ፍትህ የሚባለው? አሁን ላይ ሁላችሁም ቢሆን ዝም ብላችኋል። እሺ ምንድነው? ምንም የተለየ የተለወጠ ነገር የለም። በእርግጥ ብዙ ወንድሞቻችን እህቶቻችን አገር ገብተዋል። ይሄን ሁላችንም እናቃለን ማለት ነው። ነገር ግን እዚህ ያሉትስ? ለአመታት የታሰሩትስ? የሚሞቱትስ? እንዴ እስኪ ይህንን ነገር ማለት አስረዱኝ ለማና ቤት እንደሚባል ታውቃላችሁ። ግን እንደዛ አይነት ቪዲዮ ስታዩ ምን ይሰማችኋል? እውነቴን ነው የምላችሁ፣ በቃ ውስጤ ነው ልቤ ነው የሚሰበረው ማለት ነው። እና እባካችሁ አሁንም ፍትህ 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 ለወገኔ፣ ፍትህ እስር ቤት ለሚሰቃዩ እህቶች፣ ወንድሞች፣ አባቶች፣ እናቶች እባካችሁ አሁንም ዝም አትበሉ። እመኑኝ፣ ሶሻል ሚዲያ የማይቀይረው ነገር የለም። ታውቃላችሁ ያኔ እንደዛ ጩኸን ትልልቅ ዩቱበሮች እነ መኔታ እነ ታጠቅ እነ አህመድ ወሎ ዩቱብ ሁላችሁም ትልልቅ ዩቱበሮች የቱርክና የኢትዮጵያ የህዝብ ለህዝብ ግንኙነት እንደነበራቸው ይነገራል። በተለይም ደግሞ የኢትዮጵያን ቡና ለዓለም በማስተዋወቅ ቱርኮች ትልቅ ሚና እንደነበራቸው ይነገራል። ታሪኩን ለባለ ታሪከኞች ልተወውና በወቅታዊ ጉዳይ ላይ በተለይም የዓለም መገናኛ ብዙሃንን ስለሳበው የሁለቱ ሀገራት ግንኙነት እናንሳ። ከወራት በፊት ነበር ኢትዮጵያና ግብጽ በውጥረት ላይ በነበሩበት የግብጽ አንድ የደህንነት መስሪያ ቤት ቱርክን ወቀሰ። ለኢትዮጵያ እጅግ ዘመናዊ የተባሉ ድሮኖችን 10 የሚሆኑ አዲስ አበባ መግባታቸውን ገለጸ። መረጃውም በዓለም ላይ ናኘ። ይሁንና የቱርክ በአዲስ አበባ የሚገኘው ኤምባሲ መሰረተ ቢስ ሲል አጣጥሎታል። የሁለቱ ሀገራት ግንኙነት አንድ ጊዜ ሞቅ፣ ሌላ ጊዜ ደግሞ ረገብ እያለ የህዝብ ለህዝብ በሃይማኖት፣ በንግድ፣ በኢኮኖሚ የተሳሰሩ ሀገራት ናቸው። ሁለቱም ባለታሪክና ቀደምት ያልተደፈሩ ሀገራትም ናቸው። ቱርክ ለኢትዮጵያ ሁለንተናዊ ድጋፍ ታደርጋለች። ምንም እንኳ የቱርክን ስም ማጠልሸት ቢኖርም የኢትዮጵያ ነገር ግራ በሚያጋባ ሁኔታ ሆኗል። ኢትዮጵያን እንደ ታሪክ ብዙዎቹ እንደሚናገሩት
ጥላቶቼ የምትላቸው ዛሬ ግን በቁርጥ ቀን የሚደርሱላት ሆነዋል። ከነዚህ መካከል ቱርክ አንዷ ናት። ቱርክ በህዳሴው ግድብ ላይ በአለማችን ለመጀመሪያ አንዲት ሀገር ቱርክ ብቻ ናት ድጋፍ በማድረግ ኢትዮጵያ መብቷን ማስጠበቅ አለባት ያሉት። እኛ ከኢራቅ ከተለያዩ ጎረቤት ሀገሮቻችን አንድ በርሚል ነዳጅ አይሰጡንም። እኛ ግን ዘፍራጥስ ወንዝ ሌሎች ወንዞችን ኃይል እንዲያመነጩ ግድብ በገደብነ ጊዜ እንዲህ የሚል ጥያቄ ያነሳሉ። ይሄ ወንዝ ከፈጣሪ የመጣ ነው፣ ለምን ነው የምትገድቡብን በሚል ያለቃቅሳሉ። ነዳጁም የመጣ ከፈጣሪ ነው። የነሱ ነዳጅ ምናልባትም ገንፍሎ ወደ ቱርክ ቢፈስ እንደሚገድቡት አንጠራጠርም። በመሆኑም ኢትዮጵያ ህዝቦቿን ለማበልጸግና የሀገሯን ጥቅም ለማስጠበቅ ማንኛቸውንም እርምጃ በምትወስደው የቱርክ ሁለንተናዊ ድጋፍ አይለይም ያሉ የመጀመሪያዎቹ ሀገራት ተርታ ትመደባለች። ቱርክ እንደምትለው በህዳሴው ግድብ ላይ የመጠቀም ማንንም የማስፈቀድ ግዴታ የለባትም ብላ ታምናለች ብለዋል። ይህንንም ባለም አቀፉ በየትኛውም የፖለቲካ እንዲሁም ደግሞ በኢኮኖሚ ከኢትዮጵያ ጎን በመቆም ቱርክ አጋርነቷን አሳይታለች። ምንም እንኳ የኢትዮጵያ ፖለቲካ ግራ የሚያጋባ ቢሆንም ህዝቦቿ ወዳጆቻቸውን ጠላት፣ ጠላቶቻቸውን ወዳጅ የሚያደርጉ ቢኖርም ብዙዎቹ እንደሚሉት ቱርክን እንደ ጥላት ቢመለከቱም፣ ነገር ግን ቱርካውያን በተለይም በሐረር በሃይማኖት አባቶች እርዳታ በመስጠትና የህዝብ ለህዝብ ግንኙነት እንዲሁም ደግሞ የተለያዩ ጥልቅ ውሃዎችን የሚወዳችሁ ሰው የሚከባችሁ አይሆንም። ቤተሰባችሁን መስላችሁ ልብሳችሁን ዝቅ ብላችሁ ምንም እንደሌላችሁ ካላችሁ 100,000 ብር ካለሽ የለኝም በይ አለኝ እንዳትይ አለኝ የምትይው እናትሽን ቀስ ብለሽ በጆሯ ይሄ 100,000 ብር አለኝ ዱዓ አድርግልኝ አንድ ነገር ላድርግበት በይ እንጂ ከዛ በተረፈ ለወንድምሽ ስትነግሪው ወንድምሽ ቁጭ ብሎ የሚያስበው ቀጣይ የሚገዛው ሳምሰንግ ስልክ ነው። እህትሽን ስትነግሪ የምታስበው ቀጣይ የምትገዛው ጫማና ኮስሞቲክስ እንዲሁም ክሬም ነው እና ሂማን ሄር ነው የምታስበው። ገብቶሻል? ይህን ነው ማሰብ ያለብሽ። እናትሽ ግን አሳልፍ አሰጥም። ስለዚህ ምስጢርሽ ለእናትሽ ብቻ ነው። ከዛ በተረፈ ብር እንዳለው ሳይሆን ብር እንደሌለ ሆናችሁ ኑሩ። ልታይ ልታይ አለማሽላ አንድም ለሰው አንድም ለወንጭፍ ይባላል። ልታይ ልታይ ካላችሁ ምንድን ነው የሚሆነው? ሰው አሃ ደርሷ ብሎ ይቀነጥሳችኋል። ወፍ ደግሞ እስኪ ልረፍበት ብላ ታርፍበትና እናንተን ዝቅዝቅ እያደረገች ትበላችኋለች ማለት ነው። እንደዛ ነው የዘመኑ ሰው። የማንጎ ዛፍ ፍሬ ያለው ዛፍ ግን ዝቅ ነው የሚለው። ወፈር ብሎ ዝቅ፣ በሰል ብሎ ዝቅ፣ ጥፍጥ ብሎ ዝቅ ነው የሚለው። ይጣፍጣል፣ ያምራል፣ ዝቅ ነው። ወዲያው ሽፍት አድርጉት በቃ። ከአረበኛ አኗኗር ወደ ሀበሸኛ አኗኗር ቀይሩት በቃ። ሐረካት አታርጉ ማለት ከቤት አትውጡ አትውጡ የሚላችሁ አይነ ጥላ ሸይጣን አለ። ከቤት የሚያስፈራት ለመውጣት ለምንድን ነው? ከወጣው ከአረብ ሀገር መጣች ይለኛል፣ ያ ብር ይጠይቀኛል፣ ያ መጋበዝ አለብኝ፣ ያን እንዲህ ማድረግ አለብኝ። ችግር አውራበት። ውጭ ስትወጣ ችግር አውራበት። እንደተሰቃየ መከራ እንደደረስብህ ኪሳራ እንደደረስብህ ብር እንደሌለ አውራለት። አስወራ ሰፈር ውስጥ እሱን ጥሩምባ አስነፋ። ጥሩምባ አስነፋ ሰፈር ውስጥ እንጂ ሰፈር ውስጥ 100,000 ብር ይዤ መጥቻለሁ፣ ዝርዝር እፈልጋለሁ፣ ዝርዝር ዘርዝሩልኝ። አትዘርዝሩ ብርሽን፣ ቁጭ ብለሽ ቤት ያለውን ብይ። ሽሮም ይሁን ባቄላም ድንችም ይሁን አሳም ይሁን ምንም ያለውን ቤት ውስጥ ብይ። ብር ለመመንዘር ውጭ ወጥቼ ጋብ አትፍሩ። አይነ ጥላችሁን አውዝ ብላ ምስጠረጅን ብላችሁ ውጡ፣ አትፍሩ። በግ ስትጠብቁ የነበራችሁ ወንድሞቼ በግ ገዝታችሁ እየጠበቃችሁ በግ ሻጩ ነው። እስኪ በግን በፌስቡክ በግን በቲክቶክ ሽጡ። ለምሳሌ እቤት ድረስ እናቀርባለን። የዚህ በግ ዋጋ ለምሳሌ ውጭ 3400 ብር ከሆነ አንተ 2800 ብር እቤታችሁ ድረስ አቀርባለሁ ብለህ በፌስቡክ በቲክቶክ እንዲሁም በእንትን ስራ። ሳውዲ አረቢያ ሰርተህ የለ ኢትዮጵያ ሄደህ የማሰራበት ምክንያት ምን ያሳፍርሃል? ለምን ታፍራለህ? አያሳፍርም እኮ በግ እያገድክ ነበር አይደል? 5-6 በግ ግዛና በቲክቶክ ልቀቅ። ሰዎች እቤታችሁ ድረስ በርካሽ ዋጋ የሚያመጣላችሁ አንደኛ ትታወቃለህ፣ ሰዎች ያውቁሃል፣ ይወዱሃል። ስለዚህ እቤታችሁ ድረስ ስለምትወስድላቸው በጊዜ አትርፍ፣ ስራ በጋቱን በግ ሰብስበህ ሽጥ፣ በጋቱን። ወንድም ስሙኝ፣ በእውነት ነው የምላችሁ። በገጠር ስትሰሩ የነበራችሁ ሰዎች፣ የትምህርት ዛፍ ስትሰሩ፣ በትምህርት ጉዳይ ላይ ስትሰሩ የነበራችሁት ኢትዮጵያም ላይ ገብታችሁ ሙያ አግኝታችኋል፣ ቋንቋ ለምዳችኋል፣ የውጭ ኤክስፒሪየንስ አላችሁ። ከዲግሪ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ሐባይቢ? ደግ ናችሁ ወይ?
አማናችሁ ለቅጧችሁ ደግናችሁ ይሳቦ ላይ ለባኛ ደህና ነው والله الحمد لله ሰሞኑን ቲክቶክ ጠፎ መሰለኝ እንደው ናፍቃችሁ እንኳን አልሙሽም እንደው ታልሁበት ደረስብ እየሰመታስ እንዲያለ خلق ሁላ ወየ ወየ ነው የሚባባለው ላይ ላይ ለባ ምን ቃም ያቆም አንተ ብዬ እንደው ሳይ ትንሹም ትልቁም አንቺ ይላታን ወየ ወየ እንዴ ነው ብዬ ሳጠናስ አንገናኝም ወይ እንከታተሩ ወይ መቼም እንገናኝም አራ ተዋት ይበርኩ እናንተ ሰውዬ ረማይ በጀውን ተው አገርባ እንዲግራቁማ እናንተ እንዲያለ እዚህ ወየ ወየ ትላላችሁ እንዴ አገር የምር ወየ ወየው እየተባለ እናንተ እዚህ እንችየ ወየ እንገናኝም ወይ መቼም እንገናኝም አይበጅም አይበጅም ወርቆች አይበጅም ተው ወንዲ ላይ ክተት አገር ግባ ክተት እየተባለ አንተ ዝም ብለህ እንደው እዚህ ታመገህ ሲየት ጋር ትደረቱላል እንዴ አትሽብኝ እኔ ከረዲያው እንደው እንዲ ክተት ተባልክ እኮ ክተት ማለት ክተት ነው አይደል አንቺ ደግሞ ዘርጋ አትበይ ዝም ብለሽ ሰተር በይ ማንንም ገዋየው ይወስት ያጥዋይ አይበጅም ሪያንችም ተታመግብኝ ሪያዳ ምን እዚህ አልምሽም የምትገናኙበት ደም ቦታ ተገጀላችሁ ኔጋ ጠይቁ አንደኛ ስመጀመሪያው ቦታ መስፈላችሁ እንዲህ መቀጣጠርና መገናኘት ተከጀላችሁ ኮነ ማለት ነው የምር እንዲው ፈልጋችሁ ኮነ መገናኘቱ አሁን ባለንበት ሁኔታ አህዋሉ አንደኛ ሽመሲ ተገናኙ ሽመሲ ተገናኙ እዛው እንዲፈልጋችሁ ወየውን በሉ ወየውየም ተባባሉ እንዲከጀላችሁ ይያዛብየትማ መቼ ሳይታሰብ አጎቶቻችን መይሰራ ፈተው አልሙሽም አዴቡ ነው ሸጋ ወርቆች አዴቡ ነው ሸጋ እንዲው ዝም ብላችሁ ያገኛችሁትን ትልቁም ትንሹም እንዲያለ ዝም ብሎ እንዲው ወየ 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 እኚ አትሻብኛለህ ወምን አለ እንዲው ለሀገራችሁ ዱአ ብታረጉ ወገን ይያለቀ መንግስት የከተታዎች ተብሮ ወገን ህዝብ ሁሉ ይያለቀ እናንተ እንዲው ቲክቶክ ላይ ወየ ወየ ሴቲቱም እንዲው ዝም ብላ ምንነቅ ረዲያ ጅኒ ምንነቅሻቦ አልሙሽም ብዙ አታስወቁኝ አላህ ቢሻ ደሞ ሰሞኑን በሌላ ቪዲዮ በቀላሉ ጠፍጨ ቆከረምኩት ወሮሉ ወይት ሰምታችሁ እናንተ ሀገር ቀውጥ ይሆን አንድ ያለ ሀገር በእንደግሮ ቁማለ ይልግዱ አርጉ ሀባይ ቢዱ አርጉ የምር ወየ ወየው እንዲያትሉ በሉ ይሄ ፌስቡክ ማን ነው ይሄ ቲክቶክ የሚባለው እናንተ የፌስቡክ ላይ ይዋልኩ ፌስቡኩን ማን ነው ቲክቶክን ረሳሁት አልሙሽም ቲክቶክ ወስዴ ጋራጋሪል እንዲፈለኩልን ወጅበት እንጂ ያላ አላ ቢሻ ደሞ ወቀጣይ እንገናኛለን ስታውዲ ናውኑ አብሬቹ ቆዩት ነው እናንተ ወንዲ መሸጋሚ ራባኒ ሰላመቱላሂ አለይኩም ወራህመቱላሂ ወበረካቱሁ